ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል ቅዱስ ሲኖዶስ የጥቅምት 2017 ዓ ም መልአተ ጉባኤ በነገ እንደሚጀምር ተገለጸ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ በአመት ሁለት ጊዜ ጥቅምት 12 ና በአለ ትንሣኤ በ 25 ኛው ቀን መልአተ ጉባኤውን የሚያከናውን መሆኑ ይታወቃል በመሆኑም የቅዱስ ሲኖዶስ መደበኛ ስብሰባ በዓመት ሁለት ጊዜያት እንዲሆን በፍትህ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሠረት የቅዱስ ሲኖዶስ የ2017 አመተ የጥቅምቱ ምልአተ ጉባኤ ነገ ጥቅምት 12 ቀን 2017 ዓ.ም ይከናወናል የምልአተ ጉባኤው የመክፈሻ የጸሎት ስነ ዛሬ ጥቅምት 11 ቀን 2017 ዓ.ም በመንበረ ፓትሪያሊክ ቅድስተ ቅዱሳን ማርያም ገዳም የተከናወነ ሲሆን በጉባኤው ዘርፈ ብዙ ማህበራዊ መንፈሳዊ እንዲሁም አስተዳደራዊ ጉዳዮች ውይይት ተደርጎ ውሳኔ እንደሚሰጥበት ይጠበቃል የቅዱሳን ፓትሪያሪኮች የመታሰቢያ ጸሎት መርሃ ግብር ተከናወነ በትላንትና ሁለት የቅዱሳን ፓትሪያሪኮች የመታሰቢያ ጸሎት መርሃ ግብር የተከናወነው በመንበረ ፓትሪያሪክ ቅድስተ ቅዱሳን ማርያም ገዳም ነው በመታሰቢያ የጸሎት ስነ ስርዓቱ ብፁዋን ጳጳሳት የገዳማትና የአድባራት አስተዳዳሪዎች የመምሪያ ኃላፊዎች የገዳሙ አገልጋይ አባቶች በተገኙበት ጸሎተ ፍትሃቱ ተደርጓል ስርዓተ ጸሎቱ ከመንበረ ፓትሪያሪክ ባሻገር በመላው ዓለም በሚገኙ ከ50 በላይ በሚሆኑ ገዳማትና አድባራት ተካሂደዋል መረጃው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መገናኛ ብዙሃን አገልግሎት ስርጭት ድርጅት ነው አለሙን የተረዳ ካህንና ምእመን ለቤተ ክርስቲያን እንደሚያስፈልጋት ተገለጸ በወልዲያ ከተማ አስተዳደር የአደንጉር ደብረ ምጥማ ቅድስት ማርያም ሰበካ ጉባኤ የንስሐ አባትና የንስሐ ልጅ ግንኙነትን ለማጠናከር የሚያስችል ምክረ አበው መርሃ ግብር ትላንት ጥቅምት 10 ቀን 2017 ዓም በደብሩ አካሂደዋል በመርሃ ግብሩ ላይ የተገኙት የወልዲያ ከተማ አስተዳደር ቤተ ክነት ስራ አስኪያጅ መጋቢ ጥበባት አክሊ ለብርሃን ተመስገን ባስተላለፉት መልእክት አለሙን የተረዳ ካህንና ምእመን ለቤተ ክርስቲያን ያስፈልጋታል በምንም መልኩ ቢሆን ከዓለም መሸሽ አይቻልም ያሉት ስራ አስኪያጁ ሉላዊነት በቤተ ክርስቲያን ሁለንተናዊ አገልግሎት ላይ እያሳደረ ያለውን አሉታዊ ተጽዕኖ መመርመር ያስፈልጋል በማለት ከተጽዕኖዎቹ አንዱ በንስ አባትና ልጅ መካከል ያለው ግንኙነት እንዲላላ መሆኑን ጠቅሰዋል ቀሲስ ሀብታሙ ሞላ የሰሜን ወሎ ሀገረ የገዳማትና ቅርስ ክፍል ኃላፊ በበኩላቸው ካህናት በችግር ጊዜ ለንስሐ ልጆቻቸው ቅርብ በመሆን በጸሎትና በምህላ በማትጋት እግዚአብሔርን ተስፋ እንዲያደርጉ አርአያ መሆን አለባቸው ይሆንባቸው ብለዋል የንስሐ ልጆችን በቅርብ ሆኖ ማገልገል አምላካዊ ትእዛዝ ነው ያሉት ቀሲስ ሀብቱ በዚህ ዘመን ደግሞ ራሱን የቻለ ሰማዕትነት ነው ማለታቸውን በማኅበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ዘግቧል በማህበረ ቅዱሳን ጎንደር ማዕከል ከሰንበት ትምህርት ቤቶች አንድነት ጋር በመተባበር ወደ ዩኒቨርሲቲ ለሚገቡ ተማሪዎች የሽኝት መርሃ ግብር አካሄደ ሽኝት የተደረገላቸው ተማሪዎች በ2016 ዓ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን ወስደው የማለፊያ ነጥብ ያመጡ ተማሪዎች ሲሆኑ ሃይማኖታቸውን እንዲጠብቁ የአደራ መልእክት ተላልፈዋል በዕለቱ በግቢ ጉባኤ አገልግሎት ንቁ ተሳትፎ የነበራቸውና በዩኒቨርሲቲ ቆይታቸው ከፍተኛ ውጤት በማምጣት የተመረቁ እህትና ወንድሞች ሽኝት ለሚደረግላቸው ተማሪዎች በዩኒቨርሲቲ ቆይታቸው ጥሩ ውጤት እንዲያስመዘግቡና በግቢ ጉባኤ የሚሰጠውን አገልግሎት በትኩረት እንዲከታተሉ ልምዳቸውን አካፍለዋል በመጨረሻም የማህበረ ቅዱሳን የጎንደር ማዕከል ሰብሳቢ አቶ አየነው መኮንንና የማዕከሉ የጽፍት ቤት ኃላፊ አቶ ፈቃድ የፈጠነ በዩኒቨርሲቲ ቆይታቸው ሃይማኖታቸውን እንዲጠብቁና የተሻለ ውጤት እንዲያስመዘግቡ እንዲሁም በሚመደቡባቸው ሁሉም ዩኒቨርሲቲዎች ማህበረ ቅዱሳን መርሃግብሮችንና ኮርሶችን በማዘጋጀት ከጎናችሁ አይለይም በማለት የአደራ መልክታቸውን መልእክታቸውን አስተላልፈዋል ከ500 በላይ ላመጡ ተማሪዎች ልዩ ሽልማትም ተበርክቶላቸዋል መረጃው የማህበረ ቅዱሳን ጎንደር ማዕከል ሚዲያ ክፍል ነው በማህበረ ቅዱሳን ባሌሮቤ ማዕከል ከሰንበት ትምህርት ቤቶች አንድነት ጋር በመተባበር የ2016 ዓ 12ተኛ ክፍል ፈተና አጠናቀው ወደ ከፍተኛ የትምህርት ተቋማት ለሚቀላቀሉ ተማሪዎች የሽኝት መርሃ ግብር ተከናውነዋል የሽኝት መርሃ ግብሩ ላይ ወደ ከፍተኛ የትምህርት ተቋማት የሚገቡ ተማሪዎች የማህበሩ ስራ አስፈጻሚና ሰንበት ትምህርት ቤት አባላት እንዲሁም በ2017 ዓ ም ወደ ሁለተኛ ደረጃ ትምህርት የተቀላቀሉ ተማሪዎች በተገኙበት በሮቤ ፈለገ ብርሃን ቅዱስ ገብረ ክርስቶስ ቤተ ክርስቲያን ትምህርት ቤት አዳራሽ ጥቅምት 10 ቀን 2017 ዓ.ም በመንፈሳዊ መርሃ ግብር ተካሂዷል በ2016 ዓ.ም ተመረጠ ያ 12 ኛ ክፍል ፈተናን አጠናቀው ወደ ከፍተኛ የትምህርት ተቋማት የሚቀላቀሉ ተማሪዎች ራሳቸውን ካልባሌ ተግባራት ጠብቀው ለትምህርታቸው ልዩ ትኩረት በመስጠትና በመንፈሳዊ ህይወታቸው ራሳቸውን ለማብቃት በግቢ ጉባኤያት በመማር ቤተክርስቲያንንና ሀገራቸውን እንዲያገለግሉ የአደራ መስቀል በአባቶች በማበርከት ተጠናቋል። መረጃውን ይላከልን በማህበረ ቅዱሳን የባሌ ቤ ማዕከል ነው ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር